ምንድን ነው የዜማ ራሱ? ቮሊዩም አተዘጣል ይችላል? ሰገን ይተነታል። ሲጂስቲ ገጠ? አይ ከብድሽም ሱጂ። ወዛጃ ከባድ ነው የመረሻው አንቺ። እሺ ኦኬ፣ ሙከራ ጥሩ ነው። እሺ ሌላ ኦኬ፣ ጥሩ ፖዚሽን ላይ በፊት እንግዲህ እስቲ እንትኖቹ ክሮቹ ለማን ለማን ናቸው? ያው መቼም ፈርስት ስትሪንግ የሚባለው አቀጭን ወደ ቆመቅ ውፋ ማለ። እሺ እሺ ተቀብያለሁ ተቀብያለሁ። ልጅክታል ግራጅት አርገሻ ያለ ዳዛምባ ዳዛምባ ነው ወረቀት ያለ ሚስ ሜሌ ኢትዮጵያ። እሺ ሲ ሜጀር ስኬል ሁለት ኦክታቭ ከነ አርፔጆ ይጆ ረጋብሽ ዶሚ ሶቶ ሸክሽ ኔክስት ታይም አርፔጅ ሲባል አሁን ሚዲየም እንትን ላይ ኦክታቭ ላይ አርፈሽ እንደገና ደግሞሽ ነው ስቶች ስቶር ጃርሽ አሁን ፍሎ ያደርጋል ሳታት ይባላል። ኦኬ እንትን ለማድረግ ነው። እሺ እሺ ዲ ማይነር ስንት ፍላት አለ? ዲ ፍላት ሜጀር ዲ ፍላት አለ። ኦኬ ኢ ፍላት ሜጀር ስንት ፍላት አለ? አራት አራት ኢ ፍላት